አሁን ከኔ ጋራ ያሉት ስለዚህ አማራ የተባለ እስከዛሬ ድረስ የከፈለው እኔ እንዴት ቢሆን ነው ልዘረዝረው ምን ያልከፈለው አለ ሌላው ከተ ጠላት ጣሊያን ለመጣን ጊዜ ከዛም በፊት የመጣው ጠላት ሁሉ ቅድም ያልኩት የእንግሊዞች ነው ሌላውም ሁሉ ሌላው ሌላ ስንቱ ነው ጠላት ሆኖ የሚመጣ የነበረው እና ማን ላይ ነው ያው ጥቃቱ ያደረሰው ለዚህ በአማራ ላይ ሌላ ይቅር ደርግ በመጣ ጊዜ ነው አልትጋሩን የለም ብሎ ሲል እኮ መጀመሪያውን እኮ ይሄ አማራው የሚቀላው የእግዚአብሔር ወገን እኮ ስለሆነ ነው አምልኮቱ በእግዚአብሔር ላይ እምነቱ በእግዚአብሔር ላይ ስለሆነ ነው ስለዚህ ይሄ በኢትዮጵያን ወይም አማራውን የሚችናገር ለመያዝ ሲፈለግ እኮ መጀመሪያ የሚደረገው እኮ ያንን በዚህ እምነት ያለውን ወገን ማጥፋት ነው ግን ይቻላል አይቻልም ደርግ ያንን ሁሉ ጥቃት የፈጸመው በሌላ በማንም ላይ አልፈጸመም። በአማራው ላይ ነው የፈጸመው። ተከታትሎ እስከ መጨረሻው ድረስ። ያ ሆኖ ግን አማራው ጠፋ ወይም አማራው ጠፋ አልጠፋ። እሱ ጠፋ። ዛሬ ደግሞ የተነሱት ማንም ነው የሚተከታተል የሚያጠፋ ያሉት። ማንም ነው። ሌላውን እኮ አይደለም። አማራውን እኮ ነው። ለምን እሱ ምን ይችላል ኢትዮጵያ አሰኛ ኢትዮጵያዊነት እውነተኛ ኢትዮጵያዊነት አሰኛ እሱ ነው ደግሞ እነዚህን እኮ አሁን ያሉትንም ቢሆን እኮ የራሳችን ራሳቸው አማራነትን የኖሩበት ነው ምን ቢሉም የሚገባው ያ ነበረ ግን ክደው እኛ የለም ሆነን ብለው ሲሉ ያን የዘረኝነት ነገር ሲያመጡ እኛ የሌላው መጣሪያ ለባዕድ መጣሪያ ሲሆኑ እነሱ ናቸው የሰው ጠባይ ነው የመለዋወጥ ይሄ ደግሞ የአማራነት አይደለም ይሄንን የሚያደርግ አማራ ካለ አማራ ሊባል አይቻልም አይገባም አማራ ታማኝ ነው ጨዋ ነው የእግዚአብሔር ሰው በእግዚአብሔር እምነት በቃል ኪዳኑ ጸንቶ ያለ ነው ቃሉን የሚያከብር ነው ለእግዚአብሔርም የሰጠውን ለራስም የሰጠውን ለሰውም የሰጠውን የሚጠብቅ ነው። ይህ የሚለዋወጥ አይደለም፣ የሚገለባበጥ አይደለም። ዛሬ ኢትዮጵያን ለማጥፋት የተያዘውን ታውቁታላችሁ። ድሮ በግንባር በፊት ለፊት የሚመጣውንና ሰው እንዳመጣቱ ይመልሱታል። በብልሃት፣ በጥበብ፣ በእውቀት በእምነት ለምን በልዩ ልዩ መንገድ የሚመጣውን ምን እንደሚጣጥ ይመልሱታል። ለምን በእግዚአብሔር እምነት ስለሆኑ እግዚአብሔርን የያዘ ደግሞ በእግዚአብሔር እውቀት የሆኑ በእግዚአብሔር ስርዓት ያለ የሰው ስርዓት ወይም የሰይጣን ስርዓት ሊያሸንፈው አይችልም። ሁልጊዜ በልጦ የሚገኘው ይሄ ነው። አማራውም ከሌላ ሁሉ በልጦ የታየ በዚህ ምክንያት ነው። ስለዚህ የመጡትን ሁሉ በዚህ አይነት ይመልሱ ነበር እና ዛሬ ያሉት ግን ያን ለኃይል እንኳን የመጡባቸው እንደናቀው ምንልክ ያው ያ ጦር ያ ጋሻ ያ ጎራዴ ያ ሰይፍ አይደለም የተዋጋው እኮ ሃይማኖታቸው እኮ ነው። ከእግዚአብሔር ጋር ያላቸው ቃል ኪዳን እኮ ነው። መላእክት እኮ ናቸው የተዋጉት፣ ሰዎች እኮ አይደለም። የእግዚአብሔር መንፈስ እኮ በሰዎች ላይ አድሮ እኮ ነው። ከአጼ ምኒልክ ጀምሮ ከነ ንጉሥ ዘውዴ ሲጀምር በእነሱ አድሮ በተራው ወታደር ሁሉ ሳይቀር በመሪዎቹ ሁሉ አድሮ እኮ ይዋጋ የነበረው የእግዚአብሔር መንፈስ እኮ ነው። መላእክት ነበረ።